ሰላም ይብዛላችሁ የባራቴክ ቤተሰቦች፣ እንዴት አላችሁ? ተስፋ ነኝ። ለባራቴክ አዲስ ሆናችሁ ሰብስክራይብ፣ የደወል ምልክቷን ደግሞ ኦል ማድረግ እንዳይረሳ። የዚህን ሳይት ሊንክ ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋል። ልክ ስትከፍቱት እንደዚህ ያመጣላችኋል። ከዛ እያንዳንዱን ስቴፕ አሳያችኋለሁ። መጀመሪያ ላይ ኢሜይላችሁን ነው የምታስገቡት። እዚህ ጋር አሁን ያደረኩበት ቦታ ጋር ኢሜይላችሁን ታስገባላችሁ። ፓስወርድ ክሬት ታደረጉና ፓስወርድ ታስገባላችሁ። ከዛ ፓስወርዳችሁን ኮንፊርም ታደረጋላችሁ። ልክ ፓስወርዳችሁን ኮንፊርም ካደረጋችሁ ደግሞ ፔመንት ፓስወርድ ወይ ደግሞ ዊዝድሮ የምታደርጉበትን ፓስወርድ እዚች ጋር ታስገቡና ኢንቪቴሽን ኮዳ እንዳለች በመተው ቴሌግራም አድራሻችሁን አስገብታችሁ ቀጥታ ከታች ትመጡና ሪጅስተር የምትለውን አንዴ ትጫኗታላችሁ። ልክ ሪጅስተር ስታደረጉ እንደዚህ ይከፍታል። ማስታወቂያውን ካነበባችሁ በኋላ ሹር የምትለውን አንዴ ትጫኗታላችሁ። ወደሚቀጥለው እንሄዳለን ማለት ነው። ይህ እንግዲህ ከቪአይፒ 0 እስከ ቪአይፒ 10 ድረስ ያሉት ፓኬጆች ሊንካችሁ ሁሉ ያለው ዲስፕሌይ የሚያደርገው ዳሽቦርዱ ላይ ነው። አሁን እዚህ ጋር ከታች ያለችዋን አንድ ጊዜ እንጫናታለን። ሬጅስተር ስላረግን ብቻ 200 ዩኤስዲቲ ይሰጠናል። ምንም ኢንቨስት ያደረግኩት የለም፣ ማይኒንግ አልጀመረም፣ ዊዝድሮ ያደረግኩት የለም። እያንዳንዱን ስቴፕ ግን አሳያችኋለሁ። አሁን ቀጥታ እዚች ጋር መጣና ቪአይፒ የምትላለች ከቪአይፒ 1 እስከ ቪአይፒ 10 ያለውን እያንዳንዱን አሳያችኋለሁ። አሁን ቪአይፒ 1 ላይ 8 ዩኤስዲቲ ዲፖዚት በማድረግ በየቀኑ 2.6 ዩኤስዲቲ ወጪ ማድረግ የምትችሉበት ቪአይፒ 1 ነው። ቀጥለን ቪአይፒ 2 ጋር ስንመጣ ደግሞ 58 ዩኤስዲቲ ዲፖዚት በማድረግ በየቀኑ 20 ዩኤስዲቲ ወጪ ማድረግ እንችላለን። ቪአይፒ 3 ጋር ስንመጣ ደግሞ 188 ዩኤስዲቲ ዲፖዚት በማድረግ ቀጥታ 69 ዩኤስዲቲ ወጪ ማድረግ እንችላለን በየ 24 ሰዓቱ። ቪአይፒ 4 ጋር ስንመጣ ደግሞ 588 ዩኤስዲቲ ዲፖዚት በማድረግ በየቀኑ 196 ዩኤስዲቲ ወጪ ማድረግ ወይ ደግሞ ወደ ዋሌታችን መላክ እንችላለን። ቪአይፒ 5 ጋር ስንመጣ 1488 ዩኤስዲቲ ዲፖዚት በማድረግ 512 ዩኤስዲቲ በየቀኑ ወጪ ማድረግ ትችላላችሁ። የሚቀጥለው ቪአይፒ 6 ነው። ልክ ቪአይፒ 6 ጋር ስንመጣ 3988 ዩኤስዲቲ ዲፖዚት በማድረግ በየቀኑ 1392 ወጪ ማድረግ እንችላለን። ቪአይፒ 7 ጋር ስንመጣ ደግሞ 8977 ዩኤስዲቲ ዲፖዚት አድርገን በየቀኑ 3328 ወጪ ማድረግ እንችላለን። ቪአይፒ 8 ጋር ስንመጣ 17988 ዩኤስዲቲ ዲፖዚት እናደርግና 4288 ደግሞ ወጪ ማድረግ እንችላለን። ወደ ቪአይፒ 9 ስንመጣ ደግሞ 29988 ዩኤስዲቲ ዲፖዚት አድርገን በየቀኑ 6658 ዩኤስዲቲ ወጪ እናደርጋለን። የዚህ ሳይት ከፍተኛ የሚባለው ቪአይፒ 10 ሲሆን 49988 ዲፖዚት በማድረግ በየቀኑ ከ17288 ዩኤስዲቲ ወጪ ማድረግ የምንችልበት። እኔ ፋይናንሻል አድቫይዘር አይደለም፣ ግን ቪአይፒ 1 ላይ 8 ዩኤስዲቲ ዲፖዚት አድርገና የተመደበልኝን ወጪ እያደረኩኝ ያሳያቸዋል። ዲፖዚት ለማድረግ እዚች ጋር እንመጣና ይኸው ሪቻርጅ የምትላለች እሷን አንድ ጊዜ እንጫናታለን። ልክ እሱን ስንጫን ዋሌት ጀነሬት ያደርግልናል። ዋሌታችንን ኮፒ እናደርግና ወደ ትረስት ዋሌት፣ ወደ ባይናንስ፣ ወደ ኩኮይን ሄደን እኔ አሁን 8 ዩኤስዲቲ ዲፖዚት አደርጋለሁ። እናንተም የመረጣችሁትን ዲፖዚት ታደርጉና እዛ ኮምፕሊት ሲላችሁ ተመልሳችሁ እዚህ ትመጡና ሰሚት የምትለዋን አንዴ ትጫናታላችሁ። ባላንሳችሁን በ15 ሰከንድ ውስጥ አፕዴት ያደርገዋል። አሁን እዚህ ጋር እንደምታዩት ባላንሴ 200 የነበረ 208 ነው። ስለዚህ ቪአይፒ ዋንም መግዛት አለብኝ። እሱን ለማድረግ ቪአይፒ ወደምትለው ጋር እንመጣና ቪአይፒ ዋን ጋር በኢት ናው ምትሏን አንድ ጊዜ ጫናታለሁ። ልክ እሷን ስጫን ይኸው በ208 የምትገዛው እሱን ነው። እርግጠኛ ነህ በኢት ናው? አዎ እለዋለሁ፣ በኢት ነው እለዋለሁ። ስለዚህ ቪአይፒ ዋንን ገዛውኝ ማለት ነው። ልክ ይህን እንዳረኩኝ ባላንሴ አፕዴት ያደርገዋል። 2.6 ወጪ ማድረግ የምችለው ሪቻርጅ ባላንሴን ዜሮ ያደርግና ለአንድ ወር ነው የሚቆየው፣ 29 ቀን 23 ሰዓት ብሎ የሚያሳያችሁ ማለት ነው። ስለዚህ አሁን ዊዝድሮ ማድረግ አለብኝ። ልክ ዊዝድሮ የምትለውን አንድ የስጫን ዊዝድሮ ከማድረግ በፊት ዋሌትህን አገናኝ ይለኛል። እሽ እለዋለሁ። ከዛ አድቱ የምትለውን እጫናታለሁ። ዋሌቴ ምንድን ነው? ዩኤስዲቲ፣ ቲአርሲ፣ ቲዌኒ። እኔ ወደ ባይናንስ ሄድና ከባይናንስ ላይ ያመጣሉ። እናንተ ከትረስት ከኮይንም ካላችሁ ዋሌት ማምጣት ትችላላችሁ። አሁን ወደ ባይናንስ ሄደናል። 5.19 ዩኤስዲቲ ባላንሴ ነው። ቀጥታ ዲፖዚት የምትለዋን አንድ ጊዜ ይጫናታለሁ። ልክ እሷን ስጫን ያሉትን ክሪፕቶች ያስመርጠኛል። ዩኤስዲቲ የምትለዋን እመርጣለሁ። ልክ ዩኤስዲቲ ስመርጥ ደግሞ በዩኤስዲቲ ሆኖ ኔትወርኮች አሉ። ትሮን ወይም ደግሞ ቲአርሲ ትዌኒ ከላይ ያለችዋን እሷን አንድ ጊዜ እመርጣታለሁ። ልክ እንደዚህ ሳረግ ዋሌት ጀነሬት ያደርግልኛል። አሁን ጀነሬት ያደረገልኝን ዋሌት ኮፒ ልና ወደ ፕላትፎርሙ ተመልሼ ሄዳለሁ። ልክ ፕላትፎርሙ ጋር እንደመጣሁኝ እዚች ጋር
ፔስት እላታለሁ። ከዛ ፓስወርድን አስገባና ባይንድ ወይ ደግሞ ሰሚት እለዋለሁ። ልክ ሰሚት ስለው ባይንድ ያደርግልኛል። ሰክሰስፉሊ ቼንጅድ ይላል ማለት ነው። ይሄ ማለት ምንድን ነው? ዋሌቴን አታች አረግ ያለው አሁን ወጪ ማድረግ ይችላል። ስለዚህ ወጪ ማድረገው ስንት ነው? 2.6 ዩኤስዲቲ። ትራንዛክሽን ፓስወርድን አስገባለሁ። ዊዝድሮ ነው ነው ኢንስታንት ፔ አውት ነው። ለባራቴክ አዲስ የሆናችሁ ላይክ፣ ሰብስክራይብ፣ የዚህንም ሳይት ሊንክ ደግሞ ዲስክሪፕሽን ቦክስ ላይ ቁጭ አድርግ ያለው በእሱ እንድትገቡ በአክብሮት ጋብዛል። ይኸው ዊዝድሮዋል ሰክሰስፉል ብሎኛል። አሁን ቀጥታ ወደ ሆም ፔጅ ጋር እንመጣና ሌላው ደግሞ እርን ልናደርግ የምንችልበት ምንድን ነው? ቲም ዴቨሎፕ ማድረግ እንችላለን ወይ ደግሞ ኮሚሽን ይኖረናል። አሁን ቲማችን አንድ ሰው ነው በእኔ ሊንክ የገባው። እናንተ ስትገቡ የበዛ ይሄዳል ማለት ነው። መርጣችሁ ግን ኢንቨስት አድርጉ። ስለዚህ ሆም ምትለዋን አንዴ ጫናትና ወደ ታች ወረድ ወረድ ስል የራሴን ሊንክ አገኛለሁኝ። ያ ማለት ምንድን ነው? ሊንኬን ኮፒ ልና ዝች ያለችዋን በተለያዩ ሶሻል ሚዲያዎች ሼር አደርጋለሁ፣ በቲክቶክ፣ በፌስቡክ፣ በኢንስታግራም እና ልክ በእኔ ዳይሬክት ኤ ቢባል ሰው ሲገባና ዲፖዚት ሲያደርግ 13% አገኛለሁ። በኤ ስር ደግሞ ቢ ሲገባ 4% አገኛለሁ። በቢ ስር ደግሞ እንደገና ሲ ሲገባ 3% አገኝና ጠቅላላ ኮሚሽኔ እስከ 20% ይደርሳል ማለት ነው። በዚህ መልኩ እናንተም እርን ማድረግ ትችላላችሁ። ከስተመር ሰርቪስ ከፈለጋችሁ ይኸው እዚህ ጋር ኦንላይን ሰርቪሶች ቴሌግራም ላይ 24/7 አሉ። እዛ ጋር ሄዳችሁ ማግኘት ትችላላችሁ። አሁን ወደ ባይናንስ መጥተናል። ይህ ሳይት መክፈል አለመክፈሉን ኮንፊርም እናደርጋለን። 5.19 የነበረው ገና ሪፍረሽ ላደረገው ስል 7.78 ሆኗል። ስለዚህ ይሄ ሳይት ዛሬ ላይ እንደሚከፍል ከነ ፔመንት ፕሩፉ ኢንቨስት አድርጌ ዊዝድሮ አድርጌ ያሳይቻችኋለሁ። አሁን እዚህ ጋር ብጫናት ስንት ነው? እዚህ ጋር 2.6 ኢንስታንት ፔ አውት ነው። ምንም አይቆይም። ወዲያው በ2-3 ደቂቃ ውስጥ ነው ውጭ ማድረግ የምትችሉት ማለት። ስለዚህ ለባራቴክ አዲስ የሆናችሁ ሰብስክራይብ፣ ላይክ እና የደወል ምልክቷን ኦል በማድረግ ሁሉ የምለቃቸው ቪዲዮዎች እንዲደርሷቸው አድርጉ። እንዲሁም ደግሞ ማንኛውም ሀሳብ አስተያየታችሁን ኮመንት ላይ ጻፉልኝ እያልኩ ለያለው ደህና ቆዩኝ።